ፈልጌ ራገሬ ስንታየው ታከለ በአግባሩ ከበደ እሲጓንደር ንግል ጀግና ሰው ፈልገ ወረጓቢያ መልኬ አባሻ ድጋቡን ኮነር የልደመቀ አረና መሳፍንት ጀግና ሰው ፈልገ አረመገን አርባያ በለሳያና አስቻለው ደሴ እሲ ከምከም ልክን ጀግና ሰው ፈልገ አረጋለባቸው አረገሬ እሲ ጋይንት ልክን ጀግና ሰው ፈልገ ያታማይ በየነን አባቸው መኮንን እሱን ፈልገ ለማራ ኩራት ነው አሳምነው ጽጌ ነው።